ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ እንደምን አላችሁ? እኔ ያለሁ እግዚአብሔር ይመስገን። ዛሬ በዚህ ቪዲዮ ተመልሻለሁ። በጣም አሪፍ የሆነ የጸጉር ትሪትመንት ይዤላችሁ መጥቻለሁ። በተለይ ለተጎዳ ጸጉር በጣም አሪፍ ትሪትመንት ይዤላችሁ መጥቻለሁ። ይሄንን ቪዲዮ ሁለቴ ሶስቴ ሰርቼዋለሁ። በጣም የምወደው የምተማመንበት ስለሆነ ጸጉራችሁን ከመታጠባችሁ በፊት ካስክ ከመግባታችሁ ፎን ከማድረጋችሁ በፊት ይሄንን ተቀብታችሁ ብትታጠቡ ፎን ብታደርጉ በጣም ይጠቅማችኋል ብዬ ስላሰብኩ ለማስታወስና እንዳስታውሳችሁ ነው በተደጋጋሚ ስለሰራሁት በድጋሚ ይዤላችሁ የመጣሁት። አሁን ወደ ቪዲዮ እንሄዳለን። እዚህ ጋር ድስት አዘጋጅቻለሁ። ሁለት የሾርባ ማንኪያ አርጋን ኦይል እጨምራለሁ። እናንተ እንደ መጠናችሁ አነስ ያለ ጸጉር ከሆነ አንዳንድ የሾርባ ማንኪያ ሁሉንም ዘይቶች ብትጠቀሙ ይበቃቸዋል። ብዙ ከሆነ ግን ሁለት ሁለት ቢሆን አሪፍ ነው። ከዛም በላይ ብዙ ከሆነ ሶስትም ብታደርጉበት አሪፍ ነው። በደንብ ጸጉራችሁ ስሩ ድረስ በደንብ ራስ እንዲል፣ ለዛም ባያንስም ባይበዛም ጥሩ ነው። ከዛ ሁለት የሾርባ ማንኪያ ኮኮናት ኦይል እጨምራለሁ። ትንሽ ደረቅ ያለ ስለሆነ ግማሽ ግማሽ ያደረኩ፣ ግን ሁለት የሚያክል ነው የተጠቀምኩት። ክረምት ስለሆነ ቀዝቀዝ ያለ ስለሆነ ረክቷል ማለት ነው። አሁን ደግሞ ካስተር ኦይል ጨምራለሁ። አንድ የሾርባ ማንኪያ ሙሉ በደንብ ሙልት አድርጌ አንድ የሾርባ ማንኪያ እጨምራለሁ። ከዛ በመቀጠል ሁለት የሾርባ ማንኪያ ኦሊቭ ኦይል እጨምራለሁ። ይህንን አሞቀዋለሁ ማለት ነው። እናንተ በማይክሮዌቭ ሳህን አድርጋችሁ ማሞቅ ትችላላችሁ። እኔ ስቶቭ ላይ ቀነስ አድርጌ ሌላውን እሁድ እስክንሰራ ድረስ ቀነስ አድርጌ ለብ እንዲል እንዲቀልጥና ሞቅ ያለ ትሪትመንት እንዲሆን አድርጌዋለሁ ማለት ነው። አቮካዶውን እንደምትመለከቱት እቆርጣለሁ ማለት ነው። ይሄ አቮካዶ የግቢያችን የበቀለ የጓሯችን ነው። ስለዛም ነው የምተማመንበት ያልኳችሁ። በጣም አሪፍ ጸጉራችሁ እንዲያድግ ሞይስቸራይዝ እንዲሆን ከለሩ ጥቁር እንዳለ እንዲቆይ የሚያደርግ በጣም የምተማመንበት በአመት ሁለቴ ፍሬ ያፈራል እና በቃ በአመት በጣም ለብዙ ጊዜ የምጠቀመው እንደ ቅቤ አቮካዶ ስለሆነ ነው እተማመንበታለሁ ብዬ የምተማመንበትን የማውቀውን በጣም በቃ በጣም የምወደውን ትሪትመንት ነው ላካፍላችሁ የመጣሁት። ለዛም ነው እተማመንበታለሁ ያልኳችሁ። እናንተ ሲዝኑን ጠብቃችሁ ሲዝኑ ሲሆን በብዛትም ታገኛላችሁ፣ ርካሽም ይሆናል። ሲዝኑን ጠብቃችሁ ሲዝኑ እስከሚያልፍ ድረስ ሁለቴ ሶስቴ ምናምን ብትጠቀሙ በጣም አሪፍ ነው። እናንተ ሁለት ፍሬ ሶስት ፍሬም ቢሆን ይበቃቸዋል። እኔ በደንብ ረስረስ እንዲያደርገን በዛ አድርጌ ነው የተጠቀምኩት። እንደዚህ አድርጌ ወደ መፍጫዬ እጨምራለሁ ማለት ነው። እናንተ በሽንኩርት መፍጫ መፍጨት ትችላላችሁ፣ እኔ በጁስ መፍጫ እፈጫዋለሁ ማለት ነው። ከዛ ሁለት እንቁላል አዘጋጅቻለሁ። የምጠቀመው ዛሬ ነጩን ፓርት ነው፣ ቢጫውን አልጠቀመውም። እንደዚህ ቀስ አድርጌ ነጩን ፓርት እለየዋለሁ ማለት ነው። አርጋችሁ ስትከፍቱት ነጩ ፓርት ብቻውን ውልቅ ብሎ ነው የሚወጣው። ሙሉ በሙሉ ውልቅ ብሎ ይወጣል። እንደዚህ እጨምረዋለሁ ማለት ነው። ከዛ እንደምትመለከቱት በደንብ ለብ ብሏል፣ አልፈላም። እኔ ዘይት ሲፈላ ቅባት ሲፈላ አልወድም። ቀስ አድርጌ ነው ያሞኩት፣ ለብ ብቻ ነው ያለው። ከዛን ወደ ጁስ መፍጫ እጨምራለሁ። ውሃ ምናምን ሌላ ነገር አይጨመርበትም፣ ባዶውን ነው
እነዚህ ሶስቱ እሁዶችን ዘይቱን፣ አቮካዶና እንቁላሉን በደንብ በቃ እንደምትመለከቱት ስሙዝ እስከሚሆን ድረስ በደንብ ትፈጩታላችሁ። እያሳረፋችሁ በማንኪያ እያስተካከላችሁ እንደዚህ ቆንጆ ውህድ እስከሚሆን ድረስ ትፈጩታላችሁ ማለት ነው። ጸጉራችን ላይ እንደ ሻምፖ ኮንዲሽነር በቃ ልቅ ብሎ ስንታጠበው ውልቅ እንዲል በደንብ ትፈጩታላችሁ ማለት ነው። ከዛ ይሄንን ከስር ጀምራችሁ ከስር ከቆዳችሁ እስከ ጫፉ ድረስ በደንብ በቃ እንደ ቅቤ መቀባት አለባችሁ። እንደምትመለከቱት አንድ ሳምንት በላይ ምንም ነገር አልተቀባችም ነው፣ 15 ቀን ይሆነዋል። ምንም ነገር አልተቀባችም፣ አልታጠበችም። ጸጉራችን የተጎዳ መስሎ ከታየኝ ይህንን ውህድ ነው በጣም በቃ በተደጋጋሚ የምጠቀመው ማለት ነው። በጣም አሪፍ ነው። እንደምትመለከቱት አሪፍ አድርጎ ያሳድጋል። ውፍረቱም አሪፍ ነው። ከለርም ቆንጆ ነው የሚያደርገው። ይሄን ውህድ ብዙ ሰው ሰርቶታል። እኔም ሁለቴ ሶስቴ ሰርቼዋለሁ። ያው እንደነገርኳችሁ ስለምወደውና ስለምተማመንበት ነው። እና እናንተም እያስታወሳችሁ ባገኛችሁት አጋጣሚ ይሄንን የምትጠቀሙ አሪፍ ነው እላለሁ። ጸጉራችን እንዳይነቃቀል እንዲያድግ ከለሩን ይዞ እንዲቆይ ጥቁር እንደሆነ እንዲቆይ ያደርጋል። እንደምትመለከቱት ቃልዬ እንቁላሉ ሸቷት አፍንጫዋን ይዛለች። እናንተ አላርጂክ ምናምን ካለባችሁ እንቁላሉን መተው ትችላላችሁ። ግን እንቁላሉን ሲኖር በጣም አሪፍ ነው። እንደዚህ አድርጌ 2 ሰዓት ያክል እተወዋለሁ ማለት ነው። በደንብ በፕላስቲክ እፍን አድርገን እስቲም እንዲሆን እፍን አድርገን እንተወዋለን ለ1-2 ሰዓት። በደንብ እንደዚህ እፍን አድርገን እንተወዋለን። ትንሽ ከላዩ ላይ ማስተንፈሻ እንተውና እንደዚህ አፍነን እንተዋለን ለ1-2 ሰዓት። ከዛን ትታጠባለች ማለት ነው። ውድ ተመልካቾች ይህንን ይመስላል። በጣም አሪፍ ውህድ ነው። እንደምትወዱት ተስፋ አደርጋለሁ። ይህንን ቪዲዮ ከወደዳችሁት ላይክ፣ ኮሜንት፣ ሼር አድርጉ። ሰብስክራይብ ካላደረጋችሁ በሌላ ቪዲዮ ስለቅ እንዲደርሳችሁ ሰብስክራይብ አድርጉ። ሰላማችሁ ይብዛ። ሰላም ሁኑ። ባባይ